የአዋሽ ባንክና የአዋሽ ኢንሹራንስ አመራርና ሰራተኞች በአይሲቲ ፓርክ አምስተኛውን ዙር የአረንጓዴ አሻራ መርሃ ግብር አካሄዱ። ባንኩ ባካሄደው የችግኝ ተከላ መርሃ ግብር 20 ሺህ ችግኞች ተተክለዋል። የአዋሽ ባንክ ሲኒየር ቺፍ ኦፊሰር ዮሐንስ መርጋ የአካባቢ ጥበቃ ስራ ከባንኩ ማህበራዊ ኃላፊነቶች መካከል አንዱ መሆኑን ገልጸው ባንኩ የሚተክላቸውን ችግኞች ጽድቀትን በኃላፊነት እንደሚከታተልም ተናግረዋል። ባለብን ማህበራዊ ኃላፊነት ለማገልገል ምንጊዜም ቁርጠኝነታችንን በዚህ አጋጣሚ ላረጋግጥ እወዳለሁ። ባለፉት አመታት እንዳደረግነው ሁሉ ዛሬ ለምን ተክላቸው ችግኞች አስፈላጊውን በጀት በመመደብ ተገቢውን ጥበቃና እንክብካቤ ያደረግንላቸው በተፈለገው መልኩ አድገው የአካባቢያችንን ያገርና ያገራችንን ተፈጥሮ የተፈጥሮ ሚዛን በማስጠበቅ ውስጥ ድርሻ እንዲኖራቸው የምናደርግ መሆኑን ከወዲሁ ላረጋግጥላችሁ እወዳለሁ። ሪፖርተራችን አበባዮ ከፈኒ እንደዘገበው የተተከሉት ችግኞች ጽድቀው የአየር ንብረት ሚዛንን እንዲጠብቁ አስፈላጊውን ክትትል እንደሚያደርጉም የሁለቱ እህት ኩባንያዎች አመራርና ሰራተኞች ተናግረዋል። ደስ የሚል ፕሮግራም ነው። ያው እንደ አንድ የማህበራዊ ኃላፊነታችንን እየተወጣን ያለ ነው። በብዙ ዘርፍ እንወጣለን፣ ይሄ አንዱ ነው። ስለዚህ በዚሁ መሰረት ደግሞ የማኔጅመንትና ሰራተኛው እዚህ ተገኝቶ ይሄን ቦታ ወስዶ ተክሏል። መትከል ብቻ ሳይሆን ደግሞ በቀጣይነት እንክብካቤ ለማድረግም ቦታ ታፔላችን ተሰቅሎ ቦታ ተሰጥቶናል። ይሄንን በቀጣይ እንንከባከበዋለን ማለት ነው። መጽደቃቸውን መከታተል ያስፈልጋል። እኛም እንደ አዋሽ ባንክ ሰራተኛ ዛሬ ተክልን ብቻ ሳይሆን የምንሄደው ችግኞቹ መጽደቃቸውንም ተከታትለን ተገቢውን እንክብካቤ የምናደርግላቸው ይሆናል ማለት ነው።